ኦኬ ስም ማን ይባላል? እ? እየፈራህ ነው እንዴ ጅን የምታረገው? እ? ማን ነው ስም? ያሬድ ይባላል። ያሬድ? ምን የት ሀገር ልጅ ነህ? የት አዲስ አበባ? እ? እንዴት ያመመህ ነው ሆምለስ የሆንከው? እ? መታከም አልቻልክም? እ? ምን ነው የሚያመህ? አንገትን? እ? እ? ሁሉ ነገር? እ? ይሄን ሰፈር እንዴት መረጥከው? እ? ይሻላል ይሄ ሰፈር ከሌላው? እ? እ? ምንድን ነኝ? መንገደኛ ነኝ። ኦ የት ሀገር ልትሄድ ነው? ገንዘብ ፈልገ ነው እየለመንክ? የሚወስድህ ገንዘብ ወደ ከተማ የሚወስድህን ነው? እና አሁን እዚህ ቦታ ይገኛል? እንደዛ ይገኛል? እንግዲህ አይዞህ መበርታት ነው። ግን መታከም አልቻልክም? ምን ነው የሚያሳክማተ ነው? በል እንግዲህ ያሬድ፣ እግዚአብሔር ይርዳ። ሰው የሚችለውን ነው የሚያደርገው። በርታ እንግዲህ። ኦኬ እንግዲህ ይሄ የምትመለከቱት ኤሪያ ብዙ ሰው አለ፣ እንደዚህ እንደምታዩት። ልጅ ያሬድ ደግሞ እዚች ተኝቶ ይለምናል። እንዲህ አይነት ኑሮ ነው የሚኖረው ያሬድ ማለት። ይሄ ሰፈር ይሄንን ነው የሚመስለው ማለት ነው። ይሄ ላፍቶ ከሚባል ክፍለ ሰፈር ስር